የኛ ቡድን ደካማ አልነበረ። ናይጄሪያም ጠንካራ ቡድን ነው። ያው በሰራነው ስህተት ነው ጎል ይገባብን የቻለው። እኛም የቻልነውን አድርገ ቻልነውን ያህል ተጫውተና ከባለፉት ጨዋታዎች በሜዳችን የተሻለ ነበር የተጫወን ነው። ያው ድል ከኛ ጋር ስላልሆነ ልንሸነፍ ችለናል። ለማሸነፍ ስትጥር ስህተቶች ይፈጠራሉ። በዛ የተፈጠረ ነው እንጂ ስህተቱ ያው ትሬኒንግ ላይ እንደ ተረጋግተው ነበር እየተጫወቱ የነበረው። ዛሬም ጨዋታ የሚያስከፋ አይደለም፣ ጥሩ ነበር፣ ግን አልተሳካልንም። እዛ በሜዳቸው ነው የምንጫወተው። ጠንካራ እንደሆኑ አይተናል፣ ግን እዛ የኛ ደግሞ ትንሽ ከሜዳ ውጪ የተሻለ ውጤት አለው። እዛ ውጤቱን ቀይረን ለመምጣት ጥረት እናደርጋለን። በእርግጠኝነት እግዚአብሔር ይረዳነ። ያንን ለማድረግ ግን ብዙ እንሰራለን። It's worked the way we wanted in one way, and it didn't work the way we wanted in another way. The first one is that we want to get the 3 points, but it worked for us. The other way that didn't work for us, we want to score as many goals as possible to make it more easier for us. So that's another way. Above it all, it's fair enough. Are you talking about my opponent? That good side. They gave a good fight, but we have a strength in us. We want to win.